የኢትዮጵያ የንግድና የዘርፉ ማህበራት ምክር ቤት በግሉ ዘርፍ በዋናነት ከታዩ ቁልፍ ችግሮች መካከል አንዱ የሆነውን የመልካም አስተዳደር ችግር፣ በዘርፍ እድገት ላይ ያለው አሉታዊ ተጽዕኖና መፍትሄውን በተመለከተ ጥናት ላይ መሰረት አድርጎ ከሚመለከታቸው አካላት ጋር ተወያይቷል። የኢትዮጵያ መንግስት ለግሉ ዘርፍ ማቅረብ የሚገባቸውን አገልግሎቶች በተሳለጠ በተቀናጀ የበለጠ ተጠያቂነት ባለበትና በተጠናከረ መልኩ መቀጠል አለበት የሚል አጀንዳ በመያዝ ነው የተነሳ ነው። እስካሁን ያለው ሁኔታ ምን ነው? አሁንም መንግስት በከፍተኛ ሁኔታ የኢኮኖሚውን እየመራ ያለው ይሄ ደግሞ የዓለም የፋይናንስ ተቋሞቹም በየጊዜው የሚናገሩት ነገር ቀጣይነት ሊኖረው አይችልም፣ ሰስቴይነብል አይደለም። ሰስቴይነብል ሊሆን የሚችለው ፕራይቬት ሴክተሩ ኢኮኖሚውን ደግፎ ኢኮኖሚውን መምራት ሲችል ነው። ያ ማዕቀፍ እንዲመጣ ደግሞ የተለያዩ አይነት እርምጃዎች ያስፈልጋሉ። ግልጽነት ባለውና ወጥነት ባለው በጊዜ ቀመር ተቀምጦ እንዴት ይሄ የግል ዘርፍ ማደግ ይችላል የሚለው ላይ ብሔራዊ የሆነ ስትራቴጂ የለም። አንዱ እሱ ነው ሪኮመንድ ያደረግ ነው። ብዙ ጊዜ ታክስ ሲወጣ የተለያየ የግል ዘርፉን ምንድን ነው የሚመለከቱ ጉዳዮች በሚወጡበት ጊዜ በበቂ ሁኔታ ከመጀመሪያ ጀምሮ ትርጉም ባለው መልኩ የግል ዘርፉ አይሳተፍም። ያ ደግሞ ተፈጻሚነቱን በጣም ውስን ያደርገዋል። እነዚህ ተሳትፎ ደግሞ በጣም ወሳኝ የሆነ የመልካም አስተዳደር ጽንሰ ሀሳብ አንዱ አካል ነው። እነዚህ ነገሮች ማሻሻል አሁን ላለው የመልካም አስተዳደር በተለይ በግሉ ዘርፍ ላይ ያለውን ተጽዕኖ መቀነስ በተሻለ ሁኔታ ማስኬድ ይቻላል። ጥናቱ እንደሚያመላክተው በኢትዮጵያ የግሉ ዘርፍ ያለው ድርሻ ተቀራራቢ የኢኮኖሚ ደረጃ ካላቸው ሀገራት ጋር እንኳን ሲነጻጸር በጣም አነስተኛ ነው። ለዚህ ሙስና፣ የጉምሩክና የታክስ አስተዳደር ስርዓት፣ የግብይት ስርዓትና የመሰረተ ልማት ችግሮች በዋናነት ይጠቀሳሉ። አቅሙና ጉልበቱ ሪሶርሱ በፈቀደ መጠን የኢትዮጵያ መንግስት ለፕራይቬት ሴክተሩ የሚያደርገው ድጋፍ የሚያሰጠው አገልግሎት መቀናጀት መጥራት አለበት። ብዙ ጉድፎችም ያሉበት ስለሆነ ይሄ ደግሞ ለግሉ ዘርፍ እድገት ከፍተኛ አስተዋጽኦ ያደርጋል። የዚህ አውደ ጥናት ውጤቶች በጣም ሪፋይንድ በሆነ በጠራ መልኩ ከተቀናበሩ በኋላ ከሚመለከተው የመንግስት አካል ጋር ቁጭ ብለን የሚመለከታቸው የግሉ ዘርፍና የመንግስት ተወካዮች በተገኙበት ኮንሰልቴሽን ይደረጋል። የሚቀበላቸው ይኖራል፣ የማይቀበላቸው ይኖራል። መንግስት በሚደረስበት በዛ በፒፒዲ ኢቨንት ላይ በሚደረስበት ዝርዝር ሁኔታ ቀጣይ አፈጻጸሙን እየተከታተለን የምናስፈጽም ይሆናል ማለት ነው። የመልካም አስተዳደር ችግር እስካሁን ሀገሪቱ ከዘርፍ መጠቀም የምትችለውን ያክል እንዳትጠቀም እንዳደረጋትና ጥናቱ ለችግሮቹ መፍትሄ ለማበጀት ትልቅ ድርሻ እንዳለውም ተገልጿል።